የሆነ ሆኖ ከዚህ በኋላ የፒያሳ ልጅ የሚል መጽሐፍ እንጂ የፒያሳ ልጅ የሚባል ትውልድ አናገኝ። ከዚህ በኋላ ፒያሳ ትውልዱ ፒያሳ የሚያድግ ልጅ አይኖርም። ዝም ብዬ ሳስቡ ከአንድ ከ30 ከ40 ዓመት በኋላ እያረጁ ያሉ የፒያሳ ልጆች አንድነት ፓርክና አድዋ ሙዚየም ውስጥ በገመድ ታስረው ለህዝብ ይጎበኛል። አዲስ አበባ ከቅርብ ጊዜ ወዲህ ብዙ ማሻሻያ እያደረገች ነው። ሜክሲኮና ካዛንቺስ ታርሰው ቆዳቸውን እንደ ማይክል ጃክሰን አስገልብጠው መንገድ ላይ ስታገኛቸው ታልፋቸዋል አትለያቸው። እርግጥ ነው አዲስ አበባ የአፍሪካ ህብረት መቀመጫ መሆኑ አይጠፋንም። መልማት ማማር እና ማጌጥ አለባት። ፍጥነቱና አብሪቱን ግን ስናይ አንድ ጥያቄ እንድትጠይቅ ያስገድደናል። መቀመጫን ይህን ያህል ማሳመር ተገቢ ነው? ለነከፋ ያጋልጣል? እንጃ ብቻ ያው ግራ ቢገባኝ።